ሰላም ጤና ይስጥልኝ የኢትዮ ኮምፒውተር ስኩል ቤተሰቦች እንዴት ናችሁ? በዛሬው ቪዲዮአችን በምስሉ ላይ የምትመለከቱትን አይነት ምርጥ የሆነ የዩቲዩብ ባነር እንዴት አድርጋችሁ በሞባይላችሁ እንደምትሰሩ እናያለን። በመጀመሪያ ግን እኔን ለማታውቁኝ አብዱ እባላለሁ። አብዱ ኤዲቲንግ የሚባል የዩቲዩብ ቻናል አለኝ። ሊንክ ዲስክሪፕሽን ቦክስ ላይ ያለላችሁ ገብታችሁ ቻናላችን ሰብስክራይብ አድርጉ፣ የደወል ምልክቷን ኦን ላይ አድርጓት። በቻናላችን ላይ የተለያዩ ለዩቲዩበሮች የሚጠቅሙ ኢንትሮ፣ አውትሮ እና ቻናል አርት አሰራር፣ ተምኔል አሰራር የተለያዩ ቪዲዮዎችን እሰራበታለሁ። ገብታችሁ ሰብስክራይብ ማድረጋችሁ እንዳትረሱ። አሁን በቀጥታ ወደ ቪዲዮአችን እንገባለን። በመጀመሪያ ፒክስል ላብ አፕሊኬሽን ዳውንሎድ ታደርጋላችሁ። ሊንኩን ዲስክሪፕሽን ቦክስ ላይ ያስቀምጥላችኋል። ከሱ ላይ ወስዳችሁ ዳውንሎድ ማድረግ ትችላላችሁ። ከዛ መቀጠል ትከፍቱታላችሁ። ከዛ ኒው ቴክስት የሚለውን ዲሊት ትሉታላችሁ። ከዛ ከላይ 3 ነጠብጣቧን ነክታችሁ ኢሜጅ ሳይዝ ምትሏ ውስጥ ትገባላችሁ። ከዛ የቀስት ምልክቷን ትነኩና ዩቲዩብ ቻናል ባነር የሚለው ላይ ታረጉትና ኦኬ ትሉታላችሁ። ከዛ መቀጠል ከላይ ፕላስ ምልክቷን ትነኳትና ፍሮም ጋለሪ ትሉትና ይሄንን ባክግራውንድ አስቀምጥላችኋለሁ። እሱን ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ይሄን ባክግራውንድ ታስገባላችሁ። ካልፈለጋችሁ ደግሞ እናንተ በመፈልጉት ባክግራውንድ መጠቀም ትችላላችሁ። እዚህ ላይ ብቻ ሳይዙን ለማወቅ እዚህ ጋር ተሰሩትና ባክግራውንዱን ማጥፋት ትችላላችሁ። ከዛ መቀጠል ቴክስት አድ ታረጋላችሁ። የኤዲት ምልክቷን ትነኩና ይሄን አጥፍታችሁ የቻናላችሁን ስም ትጽፋላችሁ። እኔ ኢትዮ ኮምፒውተር ስኩል ብያለሁ። እናንተ የፈለጋችሁትን የቻናላችሁን ስም ትጽፋላችሁ። ከዛ መቀጠል እንደዚህ ወደ ታች ታረጉታላችሁ። ከዛ ወደ ጎን እዚህ ጋር ታረጉትና ፎንት የሚለው ውስጥ ትገባላችሁ። ፎንቱን ትቀይሩታላችሁ። ከዛ እዚህ ጋር ካሉት ፎንት ውስጥ መርጣችሁ የፈለጋችሁትን ማድረግ ትችላላችሁ። እኔ እዚህ ይሄኛውን አድርጌያለሁ። ከዛ መቀጠል ስኩል ምትሏን ለብቻ አረጋታለሁ። ሰማያዊዋን ነገር ይዤ አስጠጋውና ስኩል ምትሏን ለብቻ ሌላ ፎንት መቀየር እችላለሁ። እሱንም እንደዚህ አድርጋችሁ ትቀይራላችሁ። ይሄን ታረጉትና ኦኬ ትሉታላችሁ። የእናንተ ስም አጭር ሊሆን ይችላል። ይሄ ላያስፈልጋችሁም ይችላል። እናንተ እንደተመቻችሁ ማድረግ ትችላላችሁ። ከዛ እዚህ ጋር ትገቡና መሀል ላይ እንዲሆን ታረጉታላችሁ። ከዛ መቀጠል ቴክስት ሳይዝ ውስጥ ትገቡና 30 ታረጉታላችሁ። እናንተ እንደምትፈልጉት ማድረግ ትችላላችሁ። ከዛ ከለር የሚለው ውስጥ ትገቡና ኢትዮ ኮምፒውተር ምትሏን ብቻ ሰማያዊ ታረጓትና የምትፈልጉትን ከለር ታረጋላችሁ። ይሄን ከለር መርጫለሁ። ራይት ትሏለሁ። ከጨረሳችሁ በኋላ ራይት ትሉታላችሁ። ከዛ መቀጠል መሀል ላይ ታረጉታላችሁ። ሪላቲቭ ፖዚሽን የሚለው ውስጥ ገብታችሁ ከዛ እዚህ ጋር ደግሞ ታስተካክሉታላችሁ። በእጃችሁ እናንተ የምትፈልጉት ቦታ ስለማይሆንላችሁ እዚህ ውስጥ ገብታችሁ ወደ የምትፈልጉት ቦታ ማንቀሳቀስ ትችላላችሁ። ከዛ ፕላስ ምልክቷን ትነኩና ቴክስት አድ ታረጋላችሁ። ከእንደገና ሌላ ቴክስት ከዛ ኤዲት ታረጉትና ይሄንንም የአማርኛውን ጽሁፍ ትጽፋላችሁ። ሰብስክራይብ አድርጉ ምትሏን ጽሁፍ ትጽፋላችሁ። እናንተ የፈለጋችሁትን ማድረግ ትችላላችሁ። ከዛ ኦኬ ትሉታላችሁ። ከዛ ወደ ታች ታወርዱትና ከዛ መቀጠል አሁንም ይሄኛውንም ፎንት የሚለው ውስጥ ትገባላችሁ። ፎንት የሚለው ውስጥ ትገቡና ማይ ፎንት የሚለውን ትነኩታላችሁ። የአማርኛ ፎንት እንደዚህ እንደምትመለከቱ የአማርኛ ፎንት አሉ። እነዚህን የአማርኛ ፎንቶች ዳውንሎድ ማድረግ የምትፈልጉ ካላችሁ ቻናሌ ላይ አብዱ ኤዲቲንግ ላይ ገብታችሁ ቴሌግራም ቻናሌ ላይ ታገኟቸዋላችሁ። ቪዲዮንም ዩቲዩብ ቻናሌ ላይ ታገኙታላችሁ። እሱን አይታችሁ ዳውንሎድ ማድረግ ትችላላችሁ። ከዛ እዚህ ጋር ቦልድ ታረጉታላችሁ። ከዛ መቀጠል እዚህ ጋር ደግሞ ስፔሲንግ የሚለው ውስጥ ትገቡና ስፔሲንግ የሚለውን 10 ታረጉታላችሁ። ከዛ መቀጠል ራይት ትሉታላችሁ። ከዛ ወደዚህ ትመለሱና ቴክስት ሳይዝ የሚለው ውስጥ ትገቡና ትቀንሱታላችሁ። 18 ታረጉትና ራይት ትሉታላችሁ። ከዛ መቀጠል እዚህ ጋር ሪላቲቭ ፖዚሽን የሚለው ውስጥ እቺ መሀል ላይ ሴንተር ላይ እንዲሆን ነው የሚያደርግላችሁ። እነዚህ ደግሞ ወደምትፈልጉበት የምትወስዱበት ነው እነዚህ። ከዛ ወደ ታች ካረጋችሁት በኋላ ተወጡና ከላይ ፕላስ ምልክቷን ነክታችሁ ሼፕስ የሚለውን ትነኩታላችሁ። ከዛ ሼፑን እንደምትመለከቱት ነጠብጣቧን እየነካችሁ ታጠቡትና እዚህ ጋር ራዲየስ የሚለው 100 ላይ ታረጉታላችሁ። ከዛ መቀጠል እንደዚህ ካስተካከላችሁ በኋላ ወደ ታች ታወርዱትና በእጃችሁ ነው ሁሉንም ነገር የምታስተካክሉት። ከዛ ራይት ትሉታላችሁ። ከዛ በመቀጠል እያያችሁ ታስተካክሉታላችሁ።
ከዛ ከለሩን ትቀይሩታላችሁ። ስታበሩት ይሄ ከለር ይሆናል። እናንተ የምትፈልጉት ይሄን ከሆነ ይሄንን ማድረግ ትችላላችሁ። ከዛ በመቀጠል ደግሞ ከላይ ያለችዋን ምልክት ነኩትና ነጠብጣቦቹን ይዛችሁ ከታች ታረጉታላችሁ። ከጽሁፉ በታች ታረጉታላችሁ። ከዛ ጽሁፉ ከላይ ይሆንላችኋል ማለት ነው። ከዛ እዚህ ጋር ይታችሁ ደግሞ ማሳነስም መጨመርም ትችላላችሁ ሳይዙን። ከዛ መሃል ላይ ታረጉታላችሁ። ይሄን ነክታችሁ ራይት ትሉታላችሁ። ከዛ መቀጠል እዚህ ጋር ደግሞ እነዚህ ደግሞ ወደ ታች ወደ ላይ ያረጋችሁ እኩል ታረጉታላችሁ። ከዛ ይሄንን ይመስላል። ከዛ መቀጠል አሁንም ፕላስ ምልክቷን ትነኩና ቴክስት አርት ታረጋላችሁ። ኤዲት ትሉታላችሁ። ከዛ መቀጠል ከጎን ስለ ቻናላችሁ የሚገልጽ ጽሁፎች ትጽፋላችሁ። ቪዲዮ ኤዲቲንግ፣ ፎቶ ኤዲቲንግ ምሰሩ ከሆነ የተለያዩ የዩቲዩብ መማሪያ ምናምን የተለያዩ ነገሮች ምሰሩትን መጻፍ ትችላላችሁ ከጎን ላይ። እኔ ይሄው ለምሳሌ ለእናንተ እነዚህን ጽፌያለሁ። ከዛ ከጎን ሳይዛቸውን ቀነስ አድርጌ አስቀምጣቸዋለሁ። ከዛ ፎንት የሚለው ውስጥ ትገባላችሁ። ከዛ የቅድሙን ማይ ፎንት የሚለው ውስጥ ትገቡና የአማርኛ ፎንት ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ከዛ እዚህ ጋር የቅድም የተጠቀምኩትን ራሱን ህዋ የሚለውን ታረጉታላችሁ። ከዛ ኦኬ ትሉታላችሁ። ከዛ በመቀጠል ወደዚህ ትመጡና ቴክስት ሳይዝ የሚለው ውስጥ ትገቡታላችሁ። ከዛ እሱ ላይ 20 ነው፣ እዛው ላይ ይሆናል። ከዛ እዚህ ጋር ሴንተር ላይ ታረጉታላችሁ። ከዛ በመቀጠል ትንሽ ታስተካክሉታላችሁ። ከዛ ከለር የሚለው ውስጥ ትገቡና ከለሩን እናንተ የፈለጋችሁትን ከለር መጠቀም ትችላላችሁ። እኔ ይሄን ከለር ተጠቅሜያለሁ። ከዛ ራይት እለዋለሁ። ከዛ በመቀጠል ደግሞ ይሄን ከጨረሳችሁ በኋላ ከላይ ፕላስ ምልክቷን ነክታችሁ ፍሮም ጋለሪ ትሉትና ይቺን ፒኤንጂ ታስገባላችሁ። የሶሻል ሚዲያ ፒኤንጂውን ፌስቡክ፣ ትዊተር ምናምን ያሉበትን እሱን ታስገባላችሁ። ይሄንንም አስቀምጥላችኋለሁ። ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ከዛ በመቀጠል ታሳንሱታላችሁ ሳይዙን በእጃችሁ እንደዚህ። ከዛ እንደዚህ ካረጋችሁት በኋላ እዚህ ውስጥ ትገቡና ሳይዙን ትቀንሱታላችሁ። 15 ላይ ታረጉታላችሁ። 15 ታረጉታላችሁ። 15 ታረጉትና ራይት ትሉታላችሁ። ከዛ በመቀጠል ሪላቲቭ ፖዚሽን ከለር ውስጥ ትገቡና ከለሩን ትቀይሩታላችሁ። እናንተ የፈለጋችሁትን ከለር ማድረግ ትችላላችሁ። እኔ ሁሉንም ተመሳሳይ ነው ማድረገው ከለሩን። ከዛ ራይት ትሉታላችሁ። ከዛ እዚህ ጋር ትገቡና መሃል ላይ ታረጉታላችሁ። ከዛ ትንሽ ወደ ጎን ታስጠጉታላችሁ። እዚህ ውስጥ ደግሞ ገብታችሁ በእጃችሁም እናንተ ማስተካከል ትችላላችሁ። በዚህ ስለሚቀል ነው እኔ እዚህ ውስጥ ምገባው። ከዛ ራይት ትሉታላችሁ። ከዛ በመቀጠል ከላይ ፕላስ ምልክቷን ትነኩና ቴክስት አርት ታረጋላችሁ። ከዛ ኤዲት ትሉትና የሶሻል ሚዲያ ስሞቹን ትጽፋላችሁ ማለት ነው። ከዛ ኦኬ ትሉታላችሁ። እኔ ለምሳሌ ነው ይሄን ያረኩት። ከዛ መቀጠል እዚህ ውስጥ ትገቡና ፎንት የሚለው ውስጥ ትገባላችሁ። ከዛ ፎንቱን ይሄንን ታረጉታላችሁ። እኔ ምን አካውንት ታረጉታላችሁ። እሱ ላይ ታረጉትና ኦኬ ትሉታላችሁ። ከዛ መቀጠል ሳይዝ የሚለው ውስጥ ትገባላችሁ። ከዛ ቴክስት ሳይዙን ትቀንሱታላችሁ። 16 ታረጉትና ራይት ትሉታላችሁ። ከዛ ከለር የሚለው ውስጥ ትገቡና ከለሩን ደግሞ ትቀይሩታላችሁ። ተመሳሳይ ነው። እኔ ሁሉንም ማረገው ራይት ትሉታላችሁ። እናንተ የፈለጋችሁትን መቀየር ትችላላችሁ። ከዛ መቀጠል እዚህ ውስጥ ትገቡና ማስተካከል ነው። እያያችሁ በቃ እኩል እስከሚሆን ማስተካከል ነው። ይሄንን ታስተካክሉታላችሁ እኩል እስከሚሆን። ከዛ ራይት ትሉታላችሁ። ከዛ መቀጠል ኮፒ ትሉታላችሁ። ኮፒ ካላችሁ በኋላ የሚስተካከል ነገር ካለ እዚች ጋር ኤዲት ምልክቷን ትነኩና ኤዲት ታረጉታላችሁ። ከሌለ ደግሞ ተመሳሳይ ከሆነ እንደዚህ ይዛችሁ ታመጡና እዚህ ጋር ታረጉታላችሁ። ከዛ እዚህ ውስጥ ገብታችሁ እንደምትፈልጉት አርጋችሁ እያያችሁ አስተካክላችሁ ታስቀምጡታላችሁ እዚህ ጋር ማለት ነው። ከዛ አሁንም ኮፒ ትሉታላችሁ ለሶስተኛውም። እሱም እንደዚሁ የተለየ ከሆነ ኤዲት ማድረግ ትችላላችሁ። ካልሆነ ደግሞ እንደዚሁ አስተካክላችሁ እዚህ ጋር ማስቀመጥ ትችላላችሁ። ከዛ አስተካክላችሁ ካስቀመጣችሁ በኋላ ራይት ትሉታላችሁ። ከዛ መቀጠል ቻናል አርታችን ይሄንን ይመስላል ማለት ነው። ከዛ ከላይ ያለችዋን የሴቭ ምልክቷን ትነኩና ሴቭ አስ ኢሜጅ ትሉታላችሁ። ከዛ መቀጠል እንደዚህ ሲመጣላችሁ ቀስቷን ትነኩና አልትራ ታረጉትና ሴቭ ቱ ጋለሪ ትሉታላችሁ። የዛሬው ቪዲዮአችን ይሄንን ይመስላል። አስተያየትም ሆነ ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ቻናሌን ደግሞ ገብታችሁ ሰብስክራይብ ማድረጋችሁ እንዳረሱ። ይሄን ቪዲዮም ላይክ አድርጉ። ቻናሌንም ሰብስክራይብ ማድረጋችሁ እንዳረሱ። ቻው።